ሰላም ሰላም ጤና ስጥልኝ እንደምንሰነበታችሁ ይህ ቀንድል ቲዩብ ነው ዛሬ በተለያዩ ዝግጅቶች መጥቻለው የተለያዩ አርስቶችን ለማንሻረሸርና ለማንሳት ለመግለጽ ወይ ደግሞ በአሁኑ ጊዜ አንገብጋቢ የሆኑ ጥያቄዎችን እያቀረብ ሁሉ ጊዜ እንዳርስ እየመጣ ነው ስለዚህ እስከ ድረስ ከቀንዴል ቲዩብ ጋር እንድትሆኑ ተስፋ እያደረግኩኝ ደግሞ ሼርና ላይክ ሳብስክራይብ ኮሜንት እየሰጣችሁ ከቀንዴል ቲዩብ ጋር ተሳታፊ እንድትሆኑ በጥሞና ጠይቃለሁ ስለዚህ ዛሬ ያመጣሁት አርስት ሁለት አርስቶች ናቸው ከጳጳሱ በላይ ካቶሊክ ልሁን ያመጣው መዘዝ የሚልና የቀይ ባህር ትኩሳት በትንሽ ኢኮኖሚ ትልቅ ተጽዕኖ የሚል ሁለት አርስቶች ነ መጣሁት ስለዚህ ይሄ ነገር በአሁኑ ጊዜ በአካባቢያችን እያጋጠመን ያለው በአፍሪካ ቀንድ እያጋጠመን ያለው ችግርን እያወሳሰበ ወዳልተፈለገ ችግር ወዳልተፈለ አቅጣጫ እየመራ የሚገኝ የአካባቢያችን ትኩሳት ነው ስለዚህ በአሁኑ ጊዜ አፍሪካ ቀንድ ውስጥ ያለው ችግር ሁላችን ይገባናል አፍሪካ ቀንድ በጠቅላላ በአካባቢ ስታየ ብዙ ሰላም የሌለበት ቦታ ከሱዳን ጀምረ ሶማሌን ብትገባ ኢትዮጵያ ውስጥን ብትገባ እዚ አካባቢ ብዙ ሰላም የታጣበት አካባቢ ስለሆነ ይህን ሰላም የታጣበት ነገር ደግሞ እንደገና መለሰ ማወሳሰብ እየሆነ ወይ ደግሞ እያወሳሰብክ ከችሎታ ማነት ሊሆን ይችላል አርቆ ካላማሰብ ሊሆን ይችላል ያልተፈለገ አቅምን ያለማወቅም ሊሆን ይችላል ስለዚህ ብዙ ነገሮችን ከግምት ውስጥ ስታስገባ በአሁኑ ጊዜ በሚገኘው ያለው ችግር በተለያይ በትግራይ ክልል ባለው ችግር የድንበር አብዛኛው ጊዜ እነሱ ሀምሳ ስድስት ቀበሌዎች በሻቢያ ቁጥጥር ስር ናቸው ህዝባችን እየተጨፈጨፈ ነው ሴቶቻችን እየተደፈሩ ነው እያሉ ብዙ ጊዜ የሚያምታቱት ነገር አለ እያምታቱ ላለው ደግሞ ወይ ለሚገኘው መሀል ሀገር ለሚገኘው ህዝብ ደግሞ እውነት ሊመስል ስለሚችል እስካሁን ድረስ በኤርትራ ወገን ደግሞ ተደጋግሞ ተገልጿል ይሄ ደግሞ የተደፈረ ሴት የለችም የተጨፈጨ ህዝብም የለም ከአሉም ደግሞ እነማን ብለው ደግሞ መግለጽ አለባቸው ይህን ነገር ከዚህ በፊትም ደግመን ደጋግመን የገለጽ ነው ነው በአለፈው ጊዜ በጦርነቱ የነበረበት ጊዜ ሴቶቻችን እንደዚህ ተደፍረዋል ስንት ሺ እንደዚህ ብዙ ብዙ ፕሮፓጋንዳ ተሰርቷል ግን በቀጥታ መሬት ላይ ስታየው ግን ምንም አይነት ተጨባጭ ነገር እንደሌለው ይሄ ቫይስ ቨርሳ በግልባጩ እነሱ ያደረጉትን ነገር ሌላ ቦታ ሰሜን ወሎ አካባቢ ያደረጉትን እስከ ያደረጉትን ነገር ለመሸፋፈን ይሞክራሉ ሰው ለፖለቲካና ለሰላም ብሎ ዝም ቢላቸው እነሱ ግን ከዚህ የሚታቀቡ አይደለም ዛሬ ግን ያመጣሁት አርስት ምንድን ነው ከጳጳሱ በላይ ካቶሊክ ያዋጣል ወይ ነው ነገሩ ስለዚህ አፍሪካ በአፍሪካ ቀንድ ከተገኘ መጀመሪያ አንድ ትንሽ ነገር ስለ ኢትዮጵያ መከላከያ ሚኒስተር አቶ ኣብርሃም በላይ የገለጹትን እሱን እንስማ ና ከዛ በኋላ በተጨባጭ ምን እንዳለ እዚ አካባቢ ሊረዳን ወይሞ ሊገባን ይችላል ማለት ነው ኣብቲ ኮንቴስትድ ዝበሃል ኤርያ ዘለው እቲ ቅድም ዘቅመጥክዎ ኣቅጣጫ እዩ መፍትሒ ዝዎ ኣብዚ ከባቢ እዚ ማንም ዝተዓጠቀ ሓይሊ ካብ ፌደራል ሓይሊ ውጪ ከይህሊ ፌደራል መንግስቲ ሓላፍነት ወሲዱ ይሰርሕ ኣሎ ዝኽፍፅሞ እዩ ስለዚ ተን ንብለን ዘለና ኣከራኸሪ ቦታታት ዘለው ናይ ምሓራ ሓይሊ ዝበሃል ምንታይ ቋንቋ ከም ዝግለፅ ትክክለኛ ቋንቋ የድልዮ እዩ ናይ ኣምሓራ ሓይሊ ድ ክበሃልስ ዕጡቅ ሓይሊ ብቻ ካብ ፌደራል ወፃኢ ዘሎ ዕጡቅ ሓይሊ ኣብቲ ኮንተስትድ ኤርያ ክወፅእ ፌደራል መንግስቲ ሓላፍነት ወሲዱ ይሰርሐሎ እዩ ናይ ውሽጢ ጉዳይና ስለዝኮነ ካብዚ ወፃኢ ቅድሚ ፕሪቶሪያ ብዙሓት ቦታታት ትግራይ ሓይሊ ሻዕብ ኣስቦ ነይሩ እዩ ድሕሪ ፕሪቶሪያ መብዛሕትኡ ቦታታት ክወፅእቲ ተገይሩ እዩ ሕዚ እውን ዝተረፉ ቦታታት ኣለው ኣብ ገምጋም እውን ርኢና የና ኣብ ገምጋም ምስ ረኣናዮ ተንተሪፈን ዘለዋ ቦታታት ኣብ መሬት ወሪድኩም ካብ ክልተና ካብ ፌደራልን ካብ ክልልን ሰብ መዲብና أمرت أينن كبلتاتين حزون أينن كبلتات تقرأي أينن أينو مرت هاجرنا أيو على حيل زلوه أتصاريهم زر زر يقرب مفتحي كن هو إنا لنا مسرح لنا لازم نعرفنا يو أجندة آه. زبها اللي يبلنا كله مسرح لنا هنا من كل خاء حزيو زول أمنتي زلنا بونسرح لنا إينا. ኦኬ ያው እንደተመለከታችሁት ነው በትግርኛ ነው የተናገረው የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከትግርኛ ወደ አማርኛ ሲተረጎም ይሄ ነገር ምን እየተባለ እንደሆነ እንዲገባ እንፈልጋለሁ እሱ እያለ ያለው አሁን በመጀመሪያ በዋልቃይ ቱመራ በሚገኘው ቦታ በሚገኘው የታጠቀው ኃይል ላይ የገለጸው የኢትዮጵያ ጉዳይ ስለሚሆን እሱን ልተወውና ወደ ኤርትራ ጉዳይ ስንመጣ ግን አስቀድሜ እንደገለጽኩት በተለያየ መድረኮች በተለያየ ጊዜ የቲፔሌ ፋይል ወይ ደግሞ ስልጣን ላይ ያለውን ጌታቸው ረዳ ጊዜያው መንግስት መሬታችን ተይዟል ወደ ነበርንበት ቦታ መመለስ አለብን በፕሪቶሪያ ስምምነት መመለስ አለብን እያሉ ብዙ ጊዜ ሲጠይቁ እንሰማለን ማለት ነው ስለዚህ መጀመሪያ የፕሪቶሪያ ስምምነት ምን መዘዝ እንዳመጣ ከአቶ ብርሃም በላይ ከዛ በኋላ መግለጽ ወዳለው ግን አቶ ብርሃም በላይ እያለው እናንተ ይህን ይህን ጥያቄ እየጠየቃችሁ ነው ስለዚህ አንድ በአንድ ከዚህ በፊት ጦርነቱ በነበረበት ጊዜ የሻባ ያህል ብዙ ቦታዎችን ተቆጣጥሮ ወደ ውስጥ ገብቶ ነበር ከትግራይ ከዛ በኋላ ግን ወጥቷል አሁን የሁሉ ተይዞብናል የምትሉትን ቀበሌ አንድ በአንድ ንገሩንና በአንድ ላይ ሆነን የፌዴራልና የክልሉ መንግስት የወከላቸው ሰዎች በአንድ ላይ ሆነው የት የት ቦታ ነው ያለው የሻቢያ መንግስት ወይ ደግሞ የኤርትራ መንግስት ወታደሮች ይዞታል የሚባለው የትግራይ ክልል መሬት አንድ በአንድ አስታውቅን ወይ ደግሞ አጣርታችሁ ንገሩን እያለ ነው ማለት ነው ስለዚህ አንድ ነገር መታወቅ ያለበት ነገር እዚህ ላይ ደግመ ደጋግመን በተለያየ ጊዜም ተገልጿል የኤርትራ ሰራዊት ኤርትራ ድንበር ውስጥ ነው ያለው የኤርትራ ሰራዊት በአልጀርስ ስምነት መሰረት በተሰጠው ወይ ደግሞ በተካለለው የእሱ መሬት ላይ ነው ያለው እንጂ የትግራይ መሬት ውስጥ የለም ስለዚህ ይሄ የአብርሃም በላይ አገላለጽም ጤናም ያለውም አይደለም እውነት ለመናገር የትኛው መሬት ነው የምትሉት በአልጀርስ ስምምነት የተካለለው ውስጥ በሚገኘው መሬት ውስጥ ነው ያለው ወይስ ከሱ ውጭ ነው ትግራይ ክልል ውስጥ የኤርትራ ሰራዊት ያለው ብሎ መጠየቅ ነበረበት ግን በደፈናው እነሱን ለማስደሰትም ሌላውን ላለማስከፋት ነው የሚመስለው ግን ትክክለኛ አቅጣጫ አይደለም የሰጠው በትክክል የአልጀርስ ስምምነቱን በፓርላማ ዶክተር አብይ መጀመሪያ ከኤርትራ ጋር ሰላም ሲፈራረም መጀመሪያ ከኤርትራ ጋር ሰላም ሲፈራረም ያመነበት ወይ ደግሞ የተቀበለው ስምምነት ኮነ ያልደርስ ስምነት ነው አሁን ሌላ መዘዝ እና ሌላ ማታለል ብዙ የሚያስፈልግ ነገር አይደለም ያልደርሱ ስምምነት ቨርቹዋሊ በዩናይትድ ኔሽን ምን ሆን ይሁን የታወቀ ነው የኤርትራ ድንበር ጂፒስም ገብተ ስታይ ኤርትራ የትቦታለች ኢትዮጵያ የትቦታለች ጂፒስም ይነግርሃል ይሄ ከዛ ባለፈ ግን ወደ ድሮ የነበርንበት ቦታ መመለስ አለብን ብለህ ያልተፈለገ ሽክርክሪት ውስጥ መግባት ብዙ አስፈላጊ አይደለም ወይ ደግሞ ለሌላ ጦርነት መጋበዝ መሆኑ ወይ ደግሞ ነገሩን ወደ ጉዳይ እንደሚያስገባው የታወቀ ነገር ነው ስለዚህ ያው እንደተባለው በወልቃይቱ መራ ፀገዴ በጠለምት እንመለስ ከዛ ድሮ ከነበርንበት ቦታ መመለስ አለብን ብለው እንደሚገልፁት አሁንም እዛ ቦታ ላይ መመለስ አለብን ብለው ነው የሚገልፁት እሱ ግን አጥር ያለው ነገር ህዝብ የተፈናቀለው ህዝብ ነው እዛ መመለስ የሚያስፈልገው ወይስ የቲፒልፍ አስተዳደር ነው እዛ መመለስ ያለበት ስለዚህ ብዙ ወደና ወይወደ ወደ ቀኝ ወደ ግራ ሳንል የኢትዮጵያ መንግስትን ቢሆን ያለውን የአልጀርስን ስምምነት ቋጭቶ ኤርትራ ውስጥ ኤርትራ ኢትዮጵያ ድንበር ውስጥ አለች ከተባለች አስር ሜትር ነው ሀያ ሜትር ወደ ኋላ ትመለሳለች የትግራይ ክልል ካለ ደግሞ ወደኋላ ይመለሳል ከዛ በኋላ ነገሩን ከማሳረፍ ፋንታ ዝም ብሎ ወደልተፈለገ አቅጣጫና ወደልተፈለገ የፖለቲካው ንግድ ነገሩን ለማዋሳሰብ የሚደረገው ሙከራ ብዙም አያዋጣም አብዛኛው ጊዜ ብዙ የአንዳንድ ሶሻል ሚዲያ ውስጥ ትንታን የሚሰጡ ሰዎች ወደነበረችበት ቦታ ኤርትራ መመለስ አለባት ካልተመለሰ ግን ይሄ ጦርነት ሊያስነሳ ይችላል ለምንድነው ወደ ጦርነት ምንሮጠው ሁሉ ጊዜ አፋችን ላይ ልክ እንደተነቀሰ ስለ ጦርነት ብቻ የሚያወራ የሶሻል ሜዲያ አውታር በአማርኛ የሚተላለፍ ሁሉ በቃ አንድ ነገር ተነሰ ጦርነት አንድ ነገር ከተነሳ ጦርነት እያልክ ወደዛ ሩጫ ምን አመጣው ጠረጴዛ ላይ ቁጭ ብለን እንወያይ ምንድነው ችግሩ መባል አለበት ግን እያወቅከው ለክ መፍትሁን እያወቅከው ጀሮ ዳባ ብለህ ነገሩን ወደ ሌላ አቅጣጫ ለመምራት ወይ ደግሞ ወደ ሌላ አቅጣጫ ሌላ ያልተፈለገ ግጭት ውስጥ ለመግባት ይጠነሰስ ካለ ቀስ ብለን የምናየው ነገር ነው ወይደሞ ምን እንደሚሆን ነገሩ ቀስ እያለ እንትን ይጠራል ማለት ነው ስለዚህ አንድ ነገር መታወቅ ያለበት ያው አረሱ ላይ እንዳልኩት ከጳጳሱ በላይ ካቶሊክ ሚሆን የሚችል የለም ዶክተር አብይ አስተዳደር ግን ከጳጳሱ በላይ ካቶሊክ ልሁን ያለው ስለዚህ የዚህን አካባቢ አጣርተን የምናውቅ ህዝቦች ነን ሁላችንም መሪዎቻችንም ቢሆኑ ከኛ በላይ ብዙ ነገር የሚያውቁ ወይ ደግሞ የዚህን አካባቢ እንደ መዳፋችን ፖለቲካ የምናውቀው ስለሆነ አንዱን አንዱን ሊያታልል አይችልም አንዱ አንዱን ሊሸውደው አይችልም ስለዚህ መጀመሪያ የፕሪቶሪያ ስምምነት ሲደረግ በተንኮል እንደተደረገ ገና ሳይነሳ ነገሩ ገብቶናል ለምንድነው የወያኔ ታጣቂዎች ለምንድነው ጠበንጃቸውን ያላራገፉት ወይ ደግሞ መሳሪያቸውን ያላራገፉት ከተባለ የዶክተር አቢ ታክቲክ እና የዶክተር አቢ የቤት ስራ ምን እንደሆነ እሱ ባሰበው ልክ ግን አሁን ነገሩ ተገልብጦ ያው በሰፈሩት ቆና መሰፈር አይቀንም እንደሚባል እሱ ባሰበው መንገድ አልሄደም ጳጳሶቹ ግን ነግሮት ነበር ጳጳሶቹን ግን ሰማ አልቻለም ማለት ነው የፖለቲካ ጳጳሱ እዚህ አካባቢ የታወቀ ነው ስለዚህ ይህን የቲፔሌፍን ነገር ከዚህ አካባቢ የዚ አካባቢ ካንሰር መሆኑ ነቀርሳ መሆኑ ከዚህ አካባቢ መወገድ እንዳለበት እዚህ አካባቢ ጤናም እንደማይሰጥ ግን ዋና ጤነኛ ሆኖ ያልተገኘው ግን ዶክተር አብይ ነው ዋና ችግሩ መንስ ዶክተር አብይ ሆኖ ተገኝቶ ስለዚህ ስለዚህ ነው መቀሌ ከመግባትና ከመቆጣጠር ከዛ ቲፒኤልኤፍ በፕሪቶሪያም ተስማማን አሉ እሺ ተስማሙ ምንም ችግር የለው ችግር ስለሌለው ደግሞ ይሄ ጉዳይ በተባለው መሰረት ደግሞ ሊሄድ አልቻለም ስለዚህ ኤርትራና የአማራ ክልልን ስለካደ ደግሞ የተነሳው ጦርነት በአማራ ክልል አይተነዋል ማለት እሱ ግን እንዳሰበው በአንድ ሳምንት በሁለት ሳምንት በሶስት ሳምንት ወይ በአንድ ወር ውስጥ የአማራ ክልል ያለውን መሳሪያ ትጥቃቸውና ቀበቷቸውና ስራቸውን አስፈታለሁ ፎክሮ ገባ ከፎከረ በዓላ ደግሞ ዋጋውን አግኝቷል ማለት ነው አሁን ደግሞ ስለሰላም ሰላም ስለ ሰላም መዘመር ጀምሯል ስለዚህ የፋኖ ኃይልም ቢሆን ስንት ላንቃ እንዳዘጋ እናውቃለን የነሽ መልስ አብዲስ ሳፍኮራ ያነበረው ላንቃቸው አሁን ትንፍሽ እንደማይሉ እንደ ድሮ እንደማይፈኩሩ ላንቃቸው እንደዘጋቸው ኤፋኖ እንቅስቃሴውን እያየ ነው ስለዚህ እዚህ አፍሪካ ቀንድ ውስጥ ስንት ውስብስብ ነገርን ተሻግሮ ያለፈ የኤርትራ መንግስት የሰጠውን ምክር ይሄ ነገር ምንም እንደማያዋጣ ለዚያ አካባቢ የተሻለ ሰላም እንደማይሰጥ ስንት ጊዜ ተመላልሰው ነግረውታል መክረውታል ይሄ ነገር ወደ አልተፈለገ ጉዳይ እየወሰድክ ነው ተው ተው ተብሏል ሰውየው ተው ተብሎ ግን ሊሰማት ስላልቻለ አሁን የአፍሪቃ ቀንድን ወደ ምን ችግር ውስጥ እንደከተታት እያየነ ነው ማለት ነው ስለዚህ እሱ ጠቀምባቸዋለሁ ብሎ ያሰባቸው የቲፒልፍ ታጣቂዎች እና የቲፒልፍ ሜሮዎች አሁን ተነስተው የፕሪተራስ ስመት እኛ እንቀበለው ወይ ደግሞ የፕሪተራስ ስመት ካንተ ጋር ያው ቺንቺን ተብሎ በሻምፓኝ የተራጩ ፎቶግራፍ ሲነሱ አይተናቸዋል ከዚህ በኋላ እኛ ታርቀናል አማራ ክልልም ጀግኑ ጀግና ሁኑ ትግራይ ክልል ሄዳችሁ ከመሪዎቹ ጋር ተገናኙ የአንድ ሀገር ልጆች ናችሁ ስለዚህ ከዚህ በኋላ የአፍሪቃ ህብረት ተወካዮች ኦሊሴ ኦበሳንጆ ሌሎችም ተወካዮች አያስፈልጉንም ጨርሰናል ተብሎ ችንችና ተብሎ ስንት ዳንኬራ እና ስንት የፎቶግራፍ ሸዎች አይተናል ቀን የቀጠለ የቀጠለ ሲሄድ ግን ጉድጉ ደግሞ እንደገና እየወጣ መጣ ማለት ነው ስለዚህ የቲፒልፍ ታጣቂዎች እሱ እንዳሰባቸው ወደ ፀረ ኤርትራ ና ፀረ የአማራ ክልል ሊያሰማራቸው የፈለገ መሪዎች ሰራዊቶች ግን ያው እንደፈለገው ሳይሆን ለእሱ ተገልብጦ አሁን ስጋት ሆኑበት ማለት ነው እነዚህ ስጋቶች ደግሞ አሁን እንደገና ከሻቢያ ጋር እየተስማማችሁ ነው ከሳቢያ ጋር እየተነጋገራችሁ ነው ማለት ተነስቷል ስለዚህ ከጳጳሱ በላይ ካቶሊክ ልሁን ማለት ምን ችግር ውስጥ እንደከተተው እና አገሪቱ ውስጥ የተፈጠረው ችግር ነው ነው ወዳልተፈለገ ተወሳሰበ እና መጨረሻ ወደሌለው ጦርነት እየወሰደ እየሆነ እያየነው ነው ማለት ነው በዚህ ምክንያት አወቅ ሰዎች ሲሏት ዳዊትን አጠበችው እንደሚባለው ዶክተር አብይ ደግሞ አውቃለሁ አውቃለሁ እኔ ከኔ በላይ አዋቂ የለም ከኔ በላይ አዋቂ የለም እያለ ደግሞ ምን ውስጥ እንደገባ ደግሞ ምን ውስጥ ችግር ስጥ እንደተከተተ ደግሞ እያየ ነው ነው ስለዚህ ከዚህ አልፎ የቀጠናውን በቀጠናው ያለውን ሰላም ደግሞ ያው ያልተፈለጉ እዚ አካባቢ ማንፈልጋቸው ወይ ደሞ እዚ አካባቢ መጠራቅም የሌለባቸውን የጅቡቲን ይባስ ብንል ሌሎችም ደግሞ እየተጨመሩበት እያየ ነው እንደነ ቱርክ እንደነ ግብፅ ደግሞ ሶማሌ ውስጥ እየገቡ ነው በዚህ ምክንያት ነገሩን እያወሳሰበው አሁን ደግሞ የአልጀርሱም ስምምነት ገሸሽ ብለህ እንደነ አብርሃም በላይ አሁን ያሉት የት ቦታ ነው ያሉት አሳዩን ቆጥራችሁ ንገሩን የሚባል ነገር ይሄ ዝም ብሎ ተልካሻ የሆነ ወይ ደግሞ ብዙ የሚያራምድ ፖለቲካ ስምምነት ከተያዘው ቦታ ውጭ ካሉ ንገሩን እዛ ምስመር ላይ ካሉ ግን ይህን ጉዳይ በስምምነቱ መሰረት ድንበሩን ምልክቶች አድርገን እስካናካለው ጥረስ በትግስት ጠብቅ ወይ ደግሞ እናካልለዋለው ብለ ወደ ቀጥተኛው እርምጃ መኬድ ያለበት እንጂ ስንት ቀበሌ ናቸው ስንት ናቸው ምንም አናውቅም የትን ያሉት በአንድ ቀን በአሮፕላን ዞር ዞር ብለው ሊያዩ ይችላል ይሄ መከላከያ ሚኒስትር የሚባለው እውነት ከሆነ ለመናገር የትን ያሉት የኤርትራ ሰራዊት አላውቅም ማለቱ ድንበሩንም አይጠብቅም ማለት ነው የኢትዮጵያ ሰራዊት ስለዚህ የኢትዮጵያ ሰራዊት መሪ እንደመሆኑ መጠን ማወቅ ነው የሚገባው ስለዚህ የኤርትራ ሰራዊት የት ቦታ ያሉት ቆጥራችሁ ንገሩን በአንድ ላይ ሆነን ከፌዴራል እና ከትግራይ ክልል መሬሹ ጋር ሆነን በአንድ ላይ እናየዋለን የሚባል ይሄ ምክንያት ብዙ አጥጋቢ ምክንያት ሊሆን አይችልም ዋናው ነገር የአልጀርስን ስምምነት መተግበሩ ላይ ቢገፉ ይሻላል እንጂ በዚያም በዚያም እየተወናጨፈ የምንሰማው ዜና ኢትዮጵያ መሬት ካለች ያ ወደ ነበርንበት ከፕሬቶሪያ ስምምነት በፊት ወደ መመለስ አለበት የሚባል ነገር ለሌላ ነገር ላልተፈለገ መዘዝ መጋበዝ መሆኑ ማንም ያውቀዋል። ስለዚህ አንዳንድ የዜና አውታሮች ላይ ከዚህ አካባቢ ኤርትራ ማንያስ ወጣት የፌዴራል ወይስ የትግራ ሀይል ብለ ሁሉ ጊዜ ስለ ጦርነት ቅስቀሳ ለተነሳው ነገር ረገብ እንዲልና በሰላም እንዲፈታ ከማሰብ ፋንታ ማን ያስወጣቸው በጉልበት ማን ያስወጫቸው በሀይል የሚባል ነገር ብዙ ገንቢ ያልሆነ ነገር አፍራሽ የሆነ ነገሮችን ከማውራት ብንቆጠብ የተሻለ ነው የተለያዩ የዜና አውታሮች እና የሶሻል ሚዲያ ዩቱበር ላይ የምናየው ትንታኔዎች ስለዚህ ዋናው ነገር ያለው የፌዴራል መንግስት የአልጀር በቶሎ ብለው ጨርሶ ከፈለገ በአንድ ወር ሊጨረስ የሚችል ምንም አስቸጋሪ ነገር ያልሆነ አንተ ወደፊት አንተ ወደኋላ ማለት የማያስፈልገው ነገር የድንበር ነገር የድንበር ነገር በቀላሉ ቨርቹዋሊ ተሰምሯል ተጨርሷል አሁን ምልክቶችን ለማኖር ሲፈለግ ብዙ ከባድ ነገር እንዳልሆነ ማንም ሰው እንዲገባው የተቻለ መጠን ነው ስለዚህ ከጦርነትና ጦርነትን ከማጋጋል የሚገኝ ትርፍ ስለሌለ በሰላም መፈተት አለበት ግን ሆሞርክ ወይ ደግሞ የቤት ስራውን እኔ ያውቃለሁ ተብሎ የቲፒልፊን ሀይል ለመጠቀም ወደ አልተፈለገ አቅጣጫ ለመምራት የእሱ መጠቀሚያ ለሚያደረግ የሚደረገው ጥረት ግን ብዙ የሚያዋጣ አይደለም የትግራይ ህዝብም ይሄን ነገር ገብቶታል ከዚህ በኋላ ጦርነት አንፈልግም እያለ ነው ከዚህ በኋላ በጦርነት ውስጥ ማገድ አንፈልግም ከአንድም ጋር አንወግንም ከፌዴራልም አንወግንም ከአማራ ክልል አንወግንም ከማንም ጋር አንወግንም እያለ ነው ግን ያለው ሁኔታ ስታያግን ወደ ድምጠሉም ወደ ሌላ መወገናቸው የማይቀር ይመስላል ስለሚያዋጣቸው ነገር ስለዚህ ፍጥጫ አሁን የፕሪትሪያ ስምነት ፈርሷል ወይ ደግሞ ስምነት ከእናንተ ጋር አንደራደርም በአፍሪካ ህብረት ነው የምንደራደረው ሲል ነገሩ ከቁጥጥር ውጭ እየሄደ እንዳለ የሚያሳይ ነገር ማለት ይቻላል ስለዚህ ከጳጳሱ በላይ ካቶሊክ መሆን መሞከር ብዙም አያዋጣም ስለማያዋጣ ወደ ሰላም መንገድ ተመልሰን ያ ቀጥተኛው መንገድ መከተል አለብን አሁን በዚህ በምናየው ያልተፈለገ ፍጥጫ ወይ ደግሞ ወደ ፍጥጫ ለመሄድ የሚሞከረው ነገር ብዙም አያዋጣንም ስለዚህ የሰላም መንገድ ነው የሚያዋጣን ለማለት ነው ስለዚህ የአብርሃም በላይ መግለጫ ብዙ አጥጋቢ ያለሆነ መግለጫ እነሱን ለማስደሰት በአንድ ወገን ደግሞ ደፍሮ ለመናገር ስለዚህ ዋናው አብርሃም በላይ ማለት የምንፈልገው ነገር መፍትሄው የአልጀርስ ስምምነት ማክበርና መስመሩ ተሰምረዋል ምልክቶችን ማስቀመጥ ብቻ ነው ሌላ ችግር የለም የሌላ ፍጥጫ የለም ላልተፈለገ የሌላ ቤት ስራ ካላችሁ ደግሞ ቀስ ብለን የምናየው ነገር ይሆናል ማለት ነው ከዚህ በመቀጠል አንድ ሁለተኛ አርስቴ የቀባህር ትኩሳት በትንሽ ኢኮኖሚ ትልቅ ተጽዕኖ የሚል ነው ስለዚህ እስኪ አንዳንድ ኢትዮጵያ ዜናዎች ላይ የሚደረገውን እንትን እንየው ወጪ እያወጣብን ነው ጅቡቲ የሆነ ነገር ከሆነች ጎሮራችን የታነቀ ማለት እና የባህር በር ጉዳይ በጣም አስፈላጊ የህልውና ጉዳይ ከኢኮኖሚ ማንጻር በጣም አስፈላጊ ነው የሚለው በደንብ ኢንፋሳይዝ መደረግ አለበት ያው እንደሰማችሁት ነው ስለ ቀይ ባህር ትኩሳት ሲያወራ እንደስማ ነው የቀይ ባህር ትኩሳት በአሁኑ ጊዜ እንደምናየው ብዙ ትኩሳት ነው ያለው አሁን በቀይ ባህር ውስጥ ሁቲዎች የኢንተርኔት ኬብልን እንደበጠሱ ወይ ደግሞ እንደቆረጡት ይታያል ወይ ደግሞ ሀያ አምስት ከመቶ ፐርሰንት የሚሆነ የኢንተርኔት ኬብሎች በቀይ ባህር መሃል ነው የሚያልፉት ስለዚህ አንድ ሶስት አራት የሚሆኑ ኬብሎችን እንደበጠሱ እያየነው ነው በሌላ በኩል ደግሞ ኢራን ሱዳን ውስጥ ቤዝ ላድርግ እያለች እንደሆነ እየሰማ ነው ነው ስለዚህ አሁን በምናየው ወይ ደግሞ አሁን በሚባለው ኢትዮጵያ ውስጥ እየተነገረ ባለው የቀይ ባህር ትኩሳት ወይ የቀይ ባህር ቅስቀሳ ኢትዮጵያ ከአራት ቢሊዮን ወይ ከአራት ቢሊዮን ነጥብ አምስት ቢሊዮን የውጭ ምንዛሬ በቀይ ባህር ከሱ በላይ እንደማትልክ እየተነገረ ነው ያለው ማለት ነው ስለዚህ አንዷ ጅቡቲ ከተዘጋች የእኛ ጉሮሮ ይዘጋል ማለት ነው ብሎ መግለጫ ሲሰጥ ያው እንደሰማችሁት ነው ግን ኢትዮጵያ አንድ የጅቡቲ ወደ ብቻ ነው መጠቀም ምችለው ያለው ማለት ነው ኢትዮጵያ ከፈለገች በላሙ መጠቀም ትችላለች በፈለች በአሰብ መጠቀም ትችላለች በፈለገች በምጽዋ መጠቀም ትችላለች አይ ይሄ ካልሆነ ግን በር ካላገኘን እኛ አጎረራችን እየተዘጋ ነው የሚባል ይሄ የውሸት ቅስቀሳ ቢቆም የተሻለ ሆነ ይሰማኛል ስለዚህ ኢትዮጵያ በአሁኑ ባለችበት ጊዜ ትልቅ ኢኮኖሚ ቢኖራት አራት ነጥ አምስት ቢሊዮን ከመቶ ሚሊዮን ህዝብ ኤክስፖርት የምናደርገው ይህም ብቻ ነው ሲባል እውነት ለመናገር አገሩ ምንም እንደማይሰራ የሚያሳይ ነገር ነው ይህን ትልቅ መሬትና ትልቅ ህዝብ ይዘ አራት ነጥ አምስት ቢሊዮን ዶላር ብቻ ነው ኤክስፖርት የምናደርገው ወደ ውጭ ሀገር ሲባል ስለዚህ ጅቡቲም በጣም እየበዛባት ነው ማለት ነው ጅቡቲ የሚባለው ወደ በጣም ይሄን ኤክስፖርት ለማጓጓዝ ምንም እዚህ ግባ ማይባል ኤክስፖርት የሚደረግ ንብረት ነው እየተላከ ያለው ማለት ነው ስለዚህ ጅቡቲ አልበቃ ተብሎ በርበራ እየተጠቀምት ወይ ደግሞ አሰብም ይጠበናል ምናምን የሚባል ነገር ብዙ የሚያራምድ ነገር ነው ስለዚህ እኛ በዲፕሎማሲ ከኤርትራ ጋር ተስማምተ ከሶማሌ ጋር ተስማምተ መቋደሾ ማለ ክስሚያ የሚባልም አለ ከፈለገ ከፈለገ የኢትዮጵያ መንግስት ከፈለገ እስከ ላሙ ስድስት ሰባት የሚሆን ወደቦች እያሉ ሁኔታውን ለማዋሳሰብ ተብሎ ግን ኢትዮጵያ ጉሮሮዋ ሊዘጋ ነው ኢትዮጵያ የግድ ባህር ያስፈልጋታል ኢትዮጵያ ተጽዕኖ እንዲኖራት መጀመሪያ በኢኮኖሚ ማደግ ነው ዋናው ነገር ተጽዕኖ መታወቅ ያለብን ነገር ከመቶ ሚሊዮን ህዝብ አራት ነጥብ አምስት ቢሊዮን ዶላር ነው ወደ ውጭ የምንልከው ኤክስፖርት ማለት በጣም አሳፋሪ ነው ኢትዮጵያ በዚህ ባለው በዚህ ባለው የቆዳ ስፋቷ 3400 ቢሊዮን ዶላር ወደ ውጭ መላክ መቻል ነበረባት የቤት ስራህን ሳሰራ ወደ ሌላ ቦታ ስትንጠራራ የቆጡን ወርድ ላይብብቷን ጣለች እንደሚባለው ያልተፈለገ ፍጥጫን ያልተፈለገ እዚህ አካባቢ የተፈጠረው በማን ምክንያት ነው ከተባለ በኢትዮጵያ ምክንያት ያው አስቀድሜ እንደገለጽኩት ከወያኔ ጋር የነበረው ኤርትራና ኢትዮጵያ ጥሩ ጉድኞ ሲኖራቸው ብዙ ነገር በሰላም መፈታት እየተቻለ ኤርትራን ትተህ እኛ የዚህ ወደብ ጥገኞች መሆን የለብንም የራሳችን የወደብ ባህር መኖር አለበት ሲባል መጀመሪያ ከአሜሪካ እና ከና አውሮጳ ጥገኝነት ተላቀቅ ነፃለትን ኢኮኖሚ እንዲያድከ ተፈለገ ኢትዮጵያ ብቻ ነፃነቷን ወሰደች ወይደግሞ ከአፄ ሚኒሊክ ጀምሮ ወይደግሞ ከሀይለ ስላሴ ጀምሮ ከጀመር ስንት ዓመት ነው ከተባለ ሰማኒ ዓመት ሙሉ አራት ነጥ አምስት ቢሊዮን ብቻ ነው ወደ ውጭ ኤክስፖርት የሚልከው ስትል ይሄ ለማጥላላት ብዬ አደለ የምገልጸው ይሄን ነገር ማፈሪያ መሆኑን ወቁት መጀመሪያ ነገር ትንሽ እፍረትም ቢሰማችሁ ይሻላል የተጨናነቀ የኤክስፖርትና የወጭና ገቢ ቢኖር አብዛኛው የኢትዮጵያ ገቢ ከሆነ ካየነው ረት ነው የእህል ረዴት ነው ወደ ኢትዮጵያ ወይ ወደ ጅቡቲ ወደብ ላይ ቆመዋል የሚባለው ስንዴ ወይ ደግሞ ከውጭ ሀገር የመጣ ስንዴ በረዴት የመጣ ስንዴ እሱ ካልሆነ በስተከር ወደ ውጭ የሚወጣ ኤክስፖርት የሚሆነው ነገር ግን አራት ነጥብ አምስት ቢሊዮን ነው ተብሎ ከአሉት አካባቢ ካሉት ሀገሮች ጋር እፋጠጣለው እሱ ካልሰጡኝ ባህር ብለ ሞቸገኛለው እየተባለ የሚደረገው ወዲያና ወዲያ መወራጨት ምንም ለአካባቢ ሰላም ስለማይሰጥ ያ አስቀድሜ እንደገለጽኩት ነው ከጳጳሱ በላይ ካቶሊክ መሀን አይቻለም ሁኔታውም በተገቢ አንብበ እሱ የፈጠረው ችግር ምንድን ነው አብዛኛው ጊዜ በተለያየ ሶሻል ሚዲያ ሲነገርና ሲወራ እንሰማለን እኛ እንደ ጦስ ዶሮ በአካባቢያችን እየዞሩ ነው እያሉት እነ ግብፅ እነ አሁን ደግሞ ሶማሌ ኤርትራ እያሉ እየከበቡና ያሉት ብለ ያልተፈለገ ስሜት መፍጠር በህዝብ ላይ ብዙ አስፈላጊ ነገርማ አይደለም ስለዚህ ዋናው ነገር ከአካባቢ ሀገሮች ጋር እንዴት አድርገ በዲፕሎማሲ መኖር ትችላለ ዲፕሎማሲን እንዴት አድርገ ወደ ታላቅነት ዲፕሎማሲን ማሸጋገር ትችላለ በአካባቢ ሀገሮች እንዴት አድርገ ትታመን ካልቻልኩኝ የሌላ መሬት ቀምቼ ወስዳለው ዘርፍ አለው ከራበኝ ከጠማኝ ምናምን የሚባለው ነገር ይህን ፖለቲካ እየሰራ እዚህ አካባቢ ማን ነው ሚያምነ ልትታመን አይችልም ስለዚህ የኢትዮጵያ መሪዎች ብዙ ጊዜ ቃላቸውን ስላጠፉ ለመታመን ጊዜ ይወስዳል ኮንፊደንስ ቢልዲንግ ለማድረግ ብዙ ጊዜ ይወስዳል እዚ አካባቢ ግን ዶክተር አብይ አወቅ እያለ ሀገሪቷን ወደምን እየጨመራት እንደሆነ እያየ ነው ነው ከዛም አልፎ የቀይ ባህር የተላልቅ ሀገሮች መራኮቻ ቦታ እየሆነ ኢትዮጵያ ትሁን ኤርትራውን ሶማሌም ትሁን ጅቡቲውን ከነዚህ ትላልቅ ሀገሮች ከነ ጀርመን ከነ አሜሪካ ከነ እንግሊዝ ከነ ቻይና ጋር እዛ ቀይ ባህር ውስጥ እኔም ጥቅሜን አስከብራለው አቅም አለኝ ብለ ከነሱ ጋር እሰለፋለ ማለት ስታይ በጣም ጨዋታ ሆኖ ይሰማኛል አቅምህን ማወቅ አቅምህን አቅምን አውቆ መኖር ተላቅ ችሎታ ነው የሚባል ዘፈን አለ ማህሙድ አህመድ አቅምህን ማወቅ ደግሞ ጥሩ ነው ብቃትን ማወቅ አቅምህን ማወቅ ጥሩ ነው በልክ ደግሞ ከዛ አካባቢ ካሉ ሀገሮች ጋር ተስማምተ ደግሞ እንዴት አድርገ የጋራ ትብብር ትፈጥራለ ከማሰፋንታ አሁን እንደሚገለጸው አባይና ቀይ ባህርን እያል ፖለቲካው ቅስቀሳ ህዝቡን ወደ አልተፈለገ አቅጣጫ ህዝቡን የውስጡን ጉዳይ ትቶ ወደ ውጭ ብቻ ችግር ያለው ውስጥ ነው ያለው ችግሩ ውስጥ ስላለ የውስጥ ችግርህን ፍታ ብዙ ቤት ስራ አለብህ የቤት ስራህን መፍታትና ቤት ስራህን ማቀናጀት መስራት የሀገሪቱን ሰላም ማስጠበቅ ነው ዋናው የቤት ስራ የኢትዮጵያ የቤት ስራ ከዛ አልፎ ደግሞ ከጎረቤት ሀገሮች ጋር እንዴት አድርጋ በሰላም ትኖራለች ያለውን ቤት ስራ ደግሞ መሰራት አለበት አስቀድሚ እንደገለጽኩት የድንበር ጉዳይ ሆነ የድንበር ጉዳይ መጨረስ አለበት ስለ ወደብ ደግሞ እንዴት አድርጋ ትጠቀማለች ደግሞ ስለ ወደብ ደግሞ በዲፕሎማሲ እንት አድርጋ ትጠቀማለች እንጂ አይ እኛ ባለቤት ካልሆን የባህሩ ባለቤት ካልሆን እኛ ሞተን እንገኛለን ወይ ደግሞ ባህር ባለቤት በር መኖር አለበት አክሰስ አይደለም ወይ ደግሞ መጠቀም አይደለም እንፈልገው ባለቤትነት ነው ፍላጎታችን ስለዚህ አራት አምስት ስድስት የሚያህል የባህር በር አክሰስ አለ አንተን አገልግሎት ለመስጠት እየተዘጋጀ ተጨንቀናን ማለት አስመሳይነት ነው ውሸት ነው እውነት ለመናገር ምንም መደባበቅ ማያስፈልገው ሌላ የቤት ስራ የነኤሜሬትን ቤት ስራ ለመስራት የተደረገ የተቀምረው ወይ ደግሞ ሴራ መሆኑ እየታወቀ ነገር ነው የኢትዮጵያ ህዝብ እያወቀው ነው ስለዚህ አሁን እንዳየነው ነው ባለፈው ጊዜ ኢትዮጵያ ውስጥ የሚገኙ የቡና አምራቾች ምን እያሉ ነው የኤርትራን መንግስት ጠይቁልን እየተባለ ነው ለምንድነ በጅቡቲ ባለው ጦርነት ከበበል ከአበበኤልመን ብዙ ርቀት ስለሌለ መርከቦች ወደዛ መጠጋትና መምጣት እንብያሉ መጓጓዝም ስላሉን ስለዚህ የኤርትራ መንግስት ይጠየቅልን የኤርትራ መንግስት በምጽዋ ወይ በአሰብ እንዴት አድርገን የኤርትራ ባህር ከአካባቢዎችን ካሉ ባህሮች ጸጥታው አስተማምናል የተረጋገጠ ነው ሌሎች መርክቦችም እዛ መጥተው ሊሰሩ ይችላሉ እየተባለ ነው ያለው ይጠየቁልን እየተባለ ነው ግን አንተ ያለህን ግንኙነት ከአካባቢ ሀገሮች ጋር እያበላሸው እንዴት አድርጎ ነው የሚጠየቀው የኢትዮጵያ መንግስት ካልዘረፍኩ ካልቀማሁ እያለ የእኛ መር በሰጥቶ መቀበል ነው በሰጥቶ መቀበል አልፈልግም ሰርቪስ ሰጣለ ካለስ በግድ ልትለው ነው ይህም እንደሚመጣ ደግሞ ማወቅ ጥሩ ነው ስለዚህ አሁን ቡና መራሾች ወይደሞ ኤክስፖርት የሚያደርጉ ቡናን ኤክስፖርት የሚያደርጉ ተጨንቀና ሲ አሁን በሰብ በምጽዋ መሄድም ቀላል ነበረ ስለዚህ ዋናው ነገር ምን ለማለት ነው በሰላም ሁሉም ነገር ከተባበርክና በቅን ሆንክ ምንም የሚያስቸግር ነገር የለም ሌላ ተንኮልና ሴራ የኦሮሞን ፖለቲካ አካሄዳለሁ በዛ ደግሞ የኤሜሬትን የቤት ስራ ሰራለ ከዛ አንዳንድ ሀርድ ካረንሲ እያገኘው ካል ከሁሉም ጋር ትጠላለ ስለዚህ ያለው ፖለቲካ ደግሞ እየተወሳሰበ ኢትዮጵያ እንደ ጦስተሮ ሁሉም እየዞረባት ነው የሚለው ነገር ደግሞ ሊመጣ ይችላል ማለት ነው ስለዚህ ፖለቲካን ያበላሸው ማን ነው ከተባለ ብልጽግና ነው ብልጽግና ፖለቲካውን አበላሸ ወያኔ ለረሱ መጠቀሚያ ከዛ ከሌሎቹ ጋር ለፍጥጫ ወይ ደግሞ ሊጠቀም ስለፈለገ ወይ ልክ እንደሚያደርገው ዩዝ ኤንድ እንደምንለው እንደ ዲስፖዛብል ሊጠቅምባቸው ስለፈለገ አሁን ያ ያሰበው ሴራ እሱ ላይ ተገልብጦ መጥቶ አሁን ከሻቢያ ጋር እየተስማማችው ነው ከሳያባ ጋር ነው ከሻቢያ ጋር እያለ ጥርጠሬና ፍርሃት ጀመረው እነሱም አድፍጠው የሚጠብቁት ዝም ብለው አይደለም ጊዜውን እያዩ እያነበቡት ያሉት እንዴት ነው ምንድነው የሚያዋጣው ቲፔል ስቲፔል የማያውቀው ሰው የለም እባብን ለመደብለ ኪስ ውስጥ አታስቀምጠው ስለዚህ ከዚህ ተለይቶ የሚታይ አይደለም ስለዚህ የዶክተር አብይ ከጳጳሱ በላይ ኮቶሊክ ሆናለው ብሎ ያካሄደው ፖለቲካ አሁን ተገልብጦ እሱን እየመታውና ወይ ደግሞ እራሱ ላይ ተገልብጦ ችግር እየፈጠረበት እያየ ነው ነው ስለዚህ አስር ቦታ ከማራራጥ ወይ ደሞ አስር የሚያራሩጥ አንድ አያገኝም እንደሚባለው አንድ ጊዜ ወደ እላሙ አንድ ጊዜ ወደ በርበራ አንድ ጊዜ ወደ ጅቡቲ አንድ ጊዜ ወደዛ ወደዚያ ብዙ መወራጨት ዲሰንት የሆነ ፖለቲካ በትክክል አገሩን የሚጠቅም ፖለቲካ ይዘ ከሄድ የኢትዮጵያ ፖለቲካ ቀላል ነው ችግር የለበትም። ሌላ ሴራ ይዘ ከመጣ ግን እየተወሳሰበ ነገሩ ወደማይፈታበት ችግር እያመራ ይሄዳል ያው ሴራ ስላለን አሁን የኢትዮጵያ ፖለቲካ እዚህ ደረጃ ላይ ደረሰው በጠቅላላ ግን በኢትዮጵያ ቴሌቪዥን የሚታየው ነገራት ግን ስለ ቀይ ባህር ጉዳይ ትኩሳት አራት ነጥብ አምስት ቢሊየን ኢኮኖሚ ይዘ አንዷ ጅቡቲ አትበቃኝም የሚባል አነጋገር እናወራር ትክክለኛ እንዳልሆነ ይሄ ውሸት መሆኑ እኛ ሁለት ነጥብ አምስት ቢሊዮን የከፈልን ነው የምንጠቀመው የሚባል ይሄም ውሸት ነው ኢትዮጵያ የምትከፍለው አንድ ነጥብ ሶስት ብር አንድ ነጥብ ሶስት ቢሊዮን ዶላር ለጅቡቲ ትከፍላለች ይሄ በሌላ ምንጭ የተረጋገጠ ጉዳይ ነው ሶስት ሚሊዮን ከፍላለን አራት ቢሊዮን ከፍላለን ሁለት ቢሊዮን ከፍላለን የሚባል ይሄን ህዝቡን ለማደናገር ተብሎ የሚመጣ ፖለቲካ ስለሆነ ግን ዋናው ነገር በአሰብም የከለከላቸው የለም በምጽዋ የከለከላቸው የለም በላሙ የከለከላቸው የለም በመቋዲሾ የከለከላቸው የለም በኪስሚያ የከለከላቸው የለም ማንም አልከለክላችሁ ሌላ የኢማራት የቤት ስራ ስለወሰደ የብልጽግና አመራር ወይደሞ የብልጽግና ፓርቲ ይህንን ነገር ወለዳት ልተፈለገ ወይ ደሞ የኢትዮጵያን ህዝብ ልተፈለገ ጦርነት አስገብቶ የደም ጅረት የደም ገንዳ ለመፍጠር እየሰራ መሆኑ ያስታውቃል ስለዚህ አሁን የወታደራዊ መሪዎች ሁኔታውን ለማጥናት ተብሎ በርበራ ገብተዋል በርበራ ስለዚህ ሁኔታውን ወይ ደግሞ ሶማሊላንድ ገብተዋል የኢትዮጵያ መንግስት እንደጀመረው አልመለስም ብለው እየቀጠለበት ነው የሚባል ነገር አለ ውጤቱ አሁን አይደለም አሁን ዘራውን ነገ ነው የምታዘው ከጊዜ ጉዳይ በኋላ ደግሞ ማጨልህ ደግሞ እንደማይቀር ደግሞ ማወቅ አለብ አሁን ሊገባ ይችላል አንዳንድ እንቅስቃሴ ልታደርግ ይችላለ ከጊዜ በኋላ ግን ምን እንደሚያመጣ አታውቆም የአፍሪካ ቀንድ ፖለቲካ ስለዚህ ወያኔ የዘራውን አሁን የኢትዮጵያ እያጨደችው እንዳለ አብይ የሚዘራውን ደግሞ ነገጧ ደግሞ ማን እንደሚያጭደው ደግሞ አናውቅም ስለዚህ ከአካባቢ ሀገሮች ጋር የሚጠቅመው ዝም ብሎ መንጠራራት ሳይሆን በሰላም በዲፕሎማሲ የሚያዋጣውን ነገር ተጋግዘን እንዴት አድርገን እንስራ አሁን ልክ ችግር እንዳጋጥም በአጋጣሚ ችግር የሁቲ እንደተፈጠረው የሁቲ አልተመቸም አሰብ አለ አሰብ አልተመቸም ከሁሉም ነገር የራቀ ማለት ነው በታች ደግሞ ላሙ አለ በላሙ በሁለቱ እየተጠቀም ችግር መፍተ ችላለ እንደ ኢትዮጵያ ሀገር እንኳን እድለኛ ሀገር የለም እነት ለመናገር ስድስት ሰባት አማራጭ ያላት ሀገር በአለም ላይ ታይታ ትታወቅም ግን ዋናው ነገር ጎሮራችን ነች ወይ ደግሞ እኛ የደህንነት ስሜት ወይ ደግሞ ለደህንነታችን አደጋ እየሆነ ነው እግሬ እንጂ ብዬ ስለሆነ ጠብቀኝ የሚባል ነገር ወደ እኔ ሳይሻገር እኔ መሮጥ አለብኝ ምናምን የሚባል ነገር አለ ኤርትራ ውስጥ ችግር የለም ጅቡቲ ውስጥ ችግር የለም ሶማሌ ውስጥ ችግር የለም ኬንያ ውስጥ ችግር የለም ችግር ያለው ኢትዮጵያ ውስጥ ነው ችግር የሆና ያለችው ደግሞ ኢትዮጵያ ነት ለዚህ አካባቢ ስለሆነ ዋናው ችግሩ እሱ ስለሆነ ዋናው ችግሩ መፈታት ያለበት ኢትዮጵያ ውስጥ እንጂ ኤርትራ ውስጥ አይደለም ኬንያ ውስጥ አይደለም ጅቡቲ ውስጥ አይደለም ሶማሌ ውስጥ አይደለም ይህን ችግር ለመቅረፍ ከተፈለገ በሰላም መኖርና በዲፕሎማሲ መሄድ እንጂ እኛ ጎሮራችን ነች ወይ ደግሞ ኢኮኖሚያችን ትልቅ ስለሆነ አራት ነጥ አምስት ቢሊዮን ዶላር ኤክስፖርት ይዘት ኢኮኖሚያችን ትልቅ ናት ለማለት በጣም ያሰፍራ ይሄ አራት ነጥ አምስት ቢሊዮን ለአንድ ትንሽ ካምፓኒ አውሮፓ ወይ ደግሞ አሜሪካ ለሚገኝ የሱ ገቢና ወጪ ነው ትልቁ ናገር ይዘ ሳይሆን የአንድ ካምፓኒ ገቢ አይሆንም የኢትዮጵያ ገቢ እውነት ለመናገር ወደዳችሁም ጠላችሁም ይሄ ነው ስለዚህ ይሄ የማይሆን ፖለቲካ የቆጥና ውርድ ላይ ብብታን ጣለች ወይ ደግሞ አስሩን አራሩጥ አንድ አታገኝ ዚ አካባቢ እየረበች እንደ ጦስ ዶሮ እየዞሩብን ቱርክና ሱማሌ ግብፅ ኤርትራም ከነሱ ጋር እያሴረች ነው የሚባል ነገር ከሀቅ የራቀ ነው ፖለቲካህን ከማስተካከል ፋንታ የአንተን ችግር ወደ ውጭ የውጫው ችግር አድርገ ህዝቡን ማታለል አይጠቅም ስለዚህ ተከታታዮች ያው እንደገለጽኩት ከጳጳሱ በላይ ኮተሊክ መሆን ምን ችግር እንዳመጣ ፖለቲካ የአፍሪካ ቀንድ ፖለቲካ ውስጥ ያየነው ነው ከዛ በኋላ ደግሞ የቀይ ባህር ትኩሳት እንዳየነው እንደገለጽኩት ትንሽ ትንሽ ኢኮኖሚ ዘትልቅ መሆን ስለማይቻል አቅምህን ማወቅና በአቅምህ መኖር እና ከአካባቢ ሀገሮች ጋር በዲፕሎማሲ መኖር ብቻ እንደሚያዋጣ መታወቅ አለበት ስለዚህ ለዛሬ ያዘጋጀሁት ፕሮግራሜ ይሄ ነበረ ሼር እና ላይክ ሳብስክራይብ እያደረጋችሁ ሼር ማድረጉና ትርሶ ወደ ሁሉም እንዲዳረስ ስለዚህ የአፍሪካ ቀንድ ችግር ምን እንደሆነ የአመራር ችግር እጥር ባለ መንገድ ስለዚህ ስለሆነ ለዛሬ ደና አሁኑ በሰላም ያገናኛል بعمل الزبن يتحلنا بسرعة.